ዲሪሊሽ ኡርቱግሩል። የፊልሙ አዘጋጅ የ37 ዓመቱ መሐመድ ቦዝዳፍ ይሰኛል። ወደ 13ኛው ክፍለ ዘመን ይመለሰንና ዓለም የነበረችበትን ኢፍትሃዊ ዘመን ያስቃኘናል። ይህንን ኢፍትሃዊነት በመቃወም ነበር 2000 የሚጠጉ የካይ ቀቢላ ሰዎች ፍትህን በመድር ላይ ለማስፈን ህይወታቸውንና ደማቸውን ለእስልምና ሰውተዋል። የተከበራችሁ ታዳሚዎቻችን የረበና ሰላም በእናንተ ላይ ይሁን ይያልኩኝ። የኡርቱግሩልን ትንሳኤ ጀመርን ቃኛለን። አብራችሁን ትሆኑ ዘንድ ጋብዛችኋለሁ። ፕሮግራማችን ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። መልካም ቆይታ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ። የደውል ምልክቱንም ይጫኑ። እነዚህ ሰዎች ውስጥ የኖሩበትውንና የተሰቃዩት አሰቃቂ ህይወት ይህ ነው የማይባል ነበር። እንኳንስ ያቺ ትንሽዬ መንደር ማንንም የሙስሊም ኃይል አይበግራቸውም የተባሉትን ትላልቅ መሪዎች በእስልምና ጥራ ስር ሊያንበረክኳቸው ቆርጠው ተነሱ። ቁጥራቸው ትንሽ፣ አላማቸው ግን ከተራራ የገዘፈ ነበር። የነሱ መፈክርም ድንኳናችን ሰማይ ባንዲራችንም ፀሐይ ናት ይላሉ። የኡርቱግሩል ፊልም አዘጋጅ በሚገርም ሁኔታ የብዙዎች ልብ ለኢስላም ከፍቷል። ቢሊዮኖችንም እስልምናን አስተውቋል። ኡርቱግሩል ባጭር ጊዜ ውስጥ ከዓለም ጫፍ እስከ ጫፍ ብዙ ውዴታና አድናቆት አግኝቷል። ፊልሙ በዓለም ላይ ከ4 ቢሊዮን በላይ አይተውታል። ምዕራባውያን በፊልሞቻቸውና ሚዲያዎቻቸው እርኩስ አርገው ከሚያቀርባቸው ውስጥ እስልምና አንዱ ነው። የምዕራባውያን ሚዲያ እስልምና በብዙዎች እንዲጣላና እንዲቋሸሽ የአረመኔና የጨካኝ ሃይማኖት ሆኖ እንዲታይ አርጋውታል። አምባገነን ንጉሳዊ አገዛዝ ጭካኔ የተሞላባቸው እርምጃዎች በተፈጥሮ ሀብቶች ላይ ብቻ ጥገኛ መሆን እና የመሳሰሉት ኋላ ቀር አስተሳሰቦች ሁሉ የሙስሊም መገለጫ ሆነው ተወሰዱ። በዚህ ጊዜ ነበር ቱርክ እንደ አዲስ ብቅ ያለችው። በመሪዋ ኡርቱግሩል አማካኝነት ኡርቱግሩልን ይዛ ተነሳች። የአሜሪካው ኒውዮርክ ታይምስ የኡርቱግሩልን ፊልም ሶፍት ቦምብ በማለት ዘግበውታል። የለም ብዙዎች በዚህ ፊልም ብቻ እስልምናን ተቀብለዋል። እነ ሳውዲ አረቢያ፣ ኢሚሬትስ፣ ግብጽ እና ባህሪን ፊልሙ በሀገራቸው መታየትን የከለከሉ ሲሆኑ እነ አልጀዚራ፣ ብራዚል፣ ጀርመን፣ ኢንዲያና ፓኪስታን የመሳሰሉት ሀገሮች ፊልሙ በሀገራቸው በብዛት ታይቷል። ይሄንን ፊልም ከ40 በላይ ቋንቋዎች ተተርግሞ ለእይታ ሲበቃ በ60 ሰብታይትሎች በ146 ሀገራት ላይ ታይቷል። ኡርቱግሩል ከተጠናቀቀ 2 ዓመት ቢሞላውም በዘንድሮ ዓመት ብቻ 800 ሚሊዮን ተመልካች በዓለም ላይ አግኝቷል። ይህ ቁጥር ደግሞ ወደፊትም እየጨመረ ይሄዳል። የካቶሊክ እምነት ተከታይ የሆነው የቬንዙዌላው ፕሬዝዳንት ኒኮላስ ሞዶሮሎስ የኡርቱግሩል ፊልም ደራሲው ለሆነው ለሙሐመድ ቦዝዳፍ እንዲህ አለው። ይሄንን ፊልም ካየው በኋላ እስልምና ለመቀበል ያጠንኩ ነው በማለት የቀረጻው ቦታ ድረስ በመምጣት ተናግሯል። በተመሳሳይ መልኩ ሌሎች መሪዎች፣ ታዋቂ ሰዎችና ግለሰቦች የተናገሩትን በቀጣይ ክፍል እንዳስሳለን። ኡርቱግሩልን የሚመለከት ማንኛውም ሰው ቀጥታ ወደ 13ኛው ክፍለ ዘመን የሙስሊሞች ውድቀት በሐሳብ ይነግዳል። የዚህም ምክንያት ስንመለከት ሙስሊሞች ሀገራትን የሚያፈርሱት ራሳቸው ሙስሊሞች መሆናቸው መራር እውነታ ነው። ይህ ፊልም ይህንን በሚገባ አሳይቷል። የዙልጁል ሱልጣናትን ያደከሙትና ያፈረሱት እነ አሚር ሰአደቲን ኩፊክ ነበሩ። በኋላም እነ ባይቡላት ቤይ እነ አሚር በሃውዲን ሱልጣናቱን ሙሉ በሙሉ ለሞንጎሎች አሳልፎ ሰጡ። ኡርቱግሩል፣ ጉሙሽቱኪን እና ኡራሊን ከመሳሰሉት ካኢኖች ህዝባቸው ላይ ያደረሱት ክህደት ልክ አሁን የምናያቸው ካኢኖች እስከሚመስሉ ድረስ ተመልክተናል። እና ያቺ ትንሽ የቀቢላ እስልምናን ከውድቀት ታድላ የዓለም መሪ አድርጋለች። በወራሪዎች እየተገደሉ መሸሸጊያ ያጡ ዑለሞችን ኡርቱግሩልና ልጆቹ ሰብስበው አንድ አድርጓቸዋል። ኡርቱግሩል የጠነሰሰው ህልም
በኡስማን ጎልብቶ በኡርሃን እውን ሆነ። ድሪሊሽ ኡርቱግሩ ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ። የደውል ምልክቱንም ይጫኑ።